ክፍል 15 አዲስ የደርግ ሊቀመንበር መመረጥ። ሻለቃ መንግስቱ ከጀነራል አማን ግድያ በኋላ በጠሩት ጠቅላላ ስብሰባ ራሳቸው አጀንዳ አዘጋጅተው ራሳቸው ሰብሳቢ ሆነው በተከናወነው ጉዳይ የደርግ አባላት በዚህ ባስቸጋሪና ፈታኝ ወቅት ያሳዩትን ቆራጥነት አድንቀዋል። ቀደም ሲል ከደርግ ውጪ የሆኑ ሰዎች ደርጉን እንዲመሩት መደረጉም ደርግ ለስልጣን ፍላጎት እንደሌለው ይልቁንም ለሀገሪቱ አድገትና ብልጽግና ብቻ የሚያስብ መሆኑን ለኢትዮጵያም ሆነ ለዓለም ህዝብ አሳይቷል በማለት ሰፋ ያለ ንግግር አደረጉ። አሁንም እንደ በፊቱ በሊቀመንበርነት የሚመራ ከውጭ ሰው ንምረጥ በሚል ለጉባኤው አባላት ጥሪ አቀረቡ። አንዳንድ የደርግ አባላት የነገሮችን ሂደት በመመልከት ሌላ ጊዜም ችግር ይፈጠራል ከሚል ሳቤ መስላል ከደርግ ውጪ ሰው ከመምረጥ ይልቅ ራሳቸው ሻለቃ መንግስቱ የሊቀመንበርነቱን ስልጣን እንዲይዙ ሐሳብ አቅርበው ነበር። ነገር ግን ሻለቃ መንግስቱ ጀነራል አማንን ያስገደሏቸው ስልጣን ፍለጋ ነው የሚለውን ሐሜታ ከመጣናከሩም በላይ በዚህ ባጭር ጊዜ እንኳንስ በህዝቡ በሰራዊቱም ውስጥ ውቅና ያልነበራቸው መሆኑን በመገንዘብ ሐሳቡን ውድቅ አደረጉት። ከሻለቃ መንግስቱ ውጪ ለደርግ ሊቀመንበርነት በእጩነት የቀረቡት ከአየር ኃይል እውቁ የተዋጊ አውሮፕላን አብራሪ የነበሩት ኮሎኔል አምሃ ሲሆኑ ከባህር ኃይል ደግሞ በወቅቱ የባህር ኃይሉ ዋና አዛዥ የነበሩት በኋላ ግን ኢዲዩ የተባለውን ድርጅት በመቀላቀል ደርግን በመቃወም ላይ የነበሩት ኮሞዶር ጣሰው ደስታ ነበሩ። ከምድር ጦር ደግሞ ቀደም ሲል የሁለታ ጦር ትምህርት ቤት ምክትል አዛዥ በአሜሪካን ሚሊተሪ አታሼ፣ የጦር ኃይሎች የመረጃ መምሪያ መኮንን፣ የሐረር ጦር አካዳሚና በመጨረሻም የሁለተኛ ክፍለ ጦር አዛዥ የነበሩትን ብርጋዴር ጀነራል ተፈሪ በንቲ እንደተለመደው በአማሩ ቃላትና ውዳሴ በሻለቃ መንግስቱ ተጠቆሙ። በጉዳዩ ላይ ውይይት ከተካሄደበት በኋላ አብዛኞቹ የደርግ አባላት ከምድር ጦር በመሆናቸው ጀነራል ተፈሪ በንቲ በከፍተኛ ድምፅ ዳር 19-1967 ዓመተ ምህረት የጊዜያዊ ወታደራዊ መንግስት ደርግ ሊቀመንበር ሆነው ተመረጡ። ጀነራል ተፈሪ በንቲ በጣም ጨዋና በጭምትነታቸው የሚታወቁ የሸዋ ኦሮሞ ተወላጅ ሲሆኑ በሰራዊት ውስጥ እምብዛም ታዋቂነት ያልነበራቸው መኮንን ነበሩ። እንደ ጀነራል አማን ካሉ ጠንካራ ወታደር ይልቅ እንደ ብርጋዴር ጀነራል ተፈሪ በንቲ የመሰለ ብዙ ቅና ያልነበረውና ለስለስ ያለ ሰው መመረጡ ስልጣን ለመጨበጥ መንገዱን ቀላል እንደሚሆንላቸው ሻለቃ መንግስቱ ከወዲሁ ያቀዱና የተገነዘቡ ይመስለኛል። ከፖለቲካው ውሳኔና ከአዲሱ ሊቀመንበር ቀጥሎ በመጀመሪያ ጊዜ ሲቪል ሰው መከላከያ ሚኒስትር እንዲሆን ተወስኖ በዲፕሎማሲና በተለይ በሶማሊያ ጉዳይ ከፍተኛ እውቀት የነበራቸው አቶ አያሌው ማንደፍሮ በጀነራል አማን ምትክ የመከላከያ ሚኒስትር ሆኑ። ደጃዝማች ዘውዴ ገብረስላሴ ኒውዮርክ በተባበሩት መንግስታት ስብሰባ ላይ ስለነበሩ ስለተፈጸመው ግድያ አውግዘው ስራቸውን በፈቃዳቸው ለቀቁ። በሳቸው ምትክም አቶ ክፍሌ ወዳጆ የውጭ ጉዳይ ሚኒስትር፣ ሜጀር ጀነራል ግዛው በላይነ ጠቅላይ ኤታማዦር ሹም፣ ብርጋዴር ጀነራል ጌታቸው ናደው የምድር ጦር ዋና አዛዥ ሆነው ተሾሙ። የእድገት በህብረት የውቀትና የስራ ዘመቻ። የኢትዮጵያ ህዝብ በተለይም ተማሪዎችና ምሁራን በወርሃ የካቲት ብቻ ሳይሆን ለዘመናት የታገሉለትና ከፍተኛ መስዋዕትነት የከፈሉበት የህዝባችን 90 ከመቶ የሚሆነው መተዳደሪያና የግብርና ክፍለ ኢኮኖሚ ዋና መሰረት የሆነው መሬት ለገበሬው የሚከፋፈልበትን አጥንቶ እንዲያቀርብ በወቅቱ ለነበረው የመሬት ይዞታና አስተዳደር ሚኒስቴር ደርጉ የመንግስት ስልጣን ሳይዝ መመሪያ ሰጥቶ ነበር። አዲሱን የኢትዮጵያ ትቅደም መመሪያ በገጠሪቱ ኢትዮጵያ ህዝብ ለማስረጽና ብሎም የመሬት ጥናቱን ተግባራዊ ለማድረግ ከዘውዱ ስርዓት ጋሻ ጃግሬዎችና ከመሬት ከበርቴው ጋር ገበሬውን አታግሎ በአሸናፊነት ለመወጣት ከተማሪው፣ ከ
ከመምህራንና ከመለዮ ለባሽ ውጪ ምንም አይነት ኃይል አልነበረም። ስለዚህ የሁለተኛ ደረጃ የልዩ ልዩ ተቋማትና ዩኒቨርሲቲ ተማሪዎችና መምህራን ወደ ገጠሪቱ ኢትዮጵያ የሚዘምቱበት ሁኔታ ከትምህርት ሚኒስቴር ከዩኒቨርሲቲ ከጤና ጥበቃ የተወጣጡ እነ ዶክተር ኃይሌ ወልደ ሚካኤል፣ ዶክተር ኃይለ ገብርኤል ዳኜ፣ ዶክተር አስፋው ደስታ፣ አቶ ይርጋ ገብሬ የሚገኙበት የምሁራን ቡድን አጥንቶ እንዲያቀርብ ከመሬት ጥናቱ ጋር ጎን ለጎን ኃላፊነቱ ተሰጥቶት ነበረ። በጥናቱ መሰረት ጥቅምት 16-1967 ዓመተ ምህረት የድገት በህብረት የውቀትና የሥራ ዘመቻ ጠቅላይ መምሪያ ሥራውን ጀመረ። ከደርግ መካከል ሻምበል ኪሮስ አለማየው ዘመቻውን እንዲመሩ በሊቀመንበርነት ተመደቡ። ከሻለቃ ኪሮስ አለማየው ጋርም ዶክተር አስፋው ደስታ፣ አቶ ጌታቸው ግዛው፣ ዶክተር ኃይሌ ወልደ ሚካኤል ባስተባባሪነት፣ ወይዘሮ ገነት ገብረ ክርስቶስ የሴቶች ጉዳይ ኃላፊ ሆነው ተመደቡ። ከነዚህ በተጨማሪም አቶ ላቀው ብርቄ ለርሻ ዘሪና የህብረተሰብ ሥራ፣ ዶክተር ያየህራድ ቅጣው ለጤና፣ ኢንጂነር ተከስተ አህደሮ ለምህንድስና መሰረቶችና ቴክኖሎጂ፣ ዶክተር ታደሰ በየነ ለመሰረተ ትምህርት፣ አቶ ኃይሉ ወልደ አማኑኤል ለመሬት ይዞታ፣ ዶክተር መርዕድ ወልደ አረጋይ ለባህል ቅርስ፣ ኮሎኔል አብዱ ዱኪ የሎጂስቲክስ ኃላፊዎች ሆነው ተመደቡ። የድገት በህብረት የውቀትና የሥራ ዘመቻ እነማንን እንደሚያካትት ዓላማና ግቡንም በተመለከተ አዋጅ ቁጥር 11/1967 ለህዝብ ይፋ ሆነ። በአዋጁ መሰረትም የዘመቻው ዓላማዎች የኢትዮጵያ ትቅደም ዓላማን ህዝቡ በሚገባ እንዲያውቅ በማድረግ ለአፈጻጸሙ መሰረት ማኖርና አቅጣጫ መክፈት፣ የማንበብ የመጻፍ እንዲሁም መሰረታዊ የሆነው የእርሻ የጤና የቴክኒክና ሌሎችም የማህበራዊ ኑሮ ነክ ትምህርት አግባብ ካላቸው ድርጅቶች ጋር በመተባበር በተቻለ መጠን ለሰፊው ህዝብ ማዳረስ፣ በብሔራዊ ደረጃ በህብረትም ሆኖ በግል በራስ መተማመንና ራስን መቻል አይነተኛ አቋም መሆኑን ማስተማርና በስራም ማሳየት፣ ስካርን፣ ዝሙትን፣ አድሎን፣ ሐቀቢስነትና እነዚህንም የመሳሰሉት የሞራል ውድቀትና ጠንቆች መሆናቸውን ማስረዳትና የከበረ የህሊና ተሐድሶ እንዲገነባ መጣር፣ ያንዳንዱ ዜጋ ለሀገሩ አንድነትና እድገት እኩል ኃላፊነት እንዳለበት ማስተማር፣ አንዱ ሌላውን በትውልድ በሀብቱ በስልጣኑና በእውቀቱ የበላይነት ተጽዕኖ ሊያደርግበት የማይችል መሆኑን ማሳመን፣ ህዝብ ለኔ ከሚለው አስተሳሰብ ነጻ ሆኖ ለኛ በሚል እምነት ለጋራ ጥቅም እንዲሰለፍ ማሳመን፣ በተማረውና ባልተማረው መካከል ያለውን ሐሳብና ያስተያየት ልዩነት ለማስወገድ መጣር፣ በድርቅ ምክንያት የደረሰውን የርሃብ ችግር ለመቋቋምና ወደፊትም እንዳይደርስ በሚደረገው ትግል ተካፋይ መሆን፣ የሥራና የሠራተኛን ክብር የሚያረክሱ ልማዶችን ለማጥፋት መጣርና በሀገሪቱ የተፈጥሮ ሀብትና የሰው ኃይል በበለጠ ጥቅም ላይ የሚውልበትን ዘዴ ለማስገኘት መሪ ጥናትና መረጃዎች እየሰበሰቡ መጠቀም የሚል ሲሆን፣ የዘመቻ ተካፋዮችም ሀ በ1966 ዓመተ ምህረት የትምህርት ዘመን መጨረሻ ወደ 11ኛና 12ኛ ክፍል የተዛወሩ ወይም መዛወር ይገባቸው የነበሩ የቀለምና የአጠቃላይ ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ የንግድ ሥራና የተግባረ ዕድ ትምህርት ቤት፣ የነርስነት የኪነ ጥበብና የእርሻ ትምህርት ቤት እንዲሁም የፖሊቴክኒክና የመምህራን ማሰልጠኛ ኢንስቲትዩት ተማሪዎችና የነዚሁ ክፍል መምህራን ለ1966 ዓመተ ምህረት መጨረሻ የ12ኛ ክፍልን ብሔራዊ ፈተና የወሰዱ ወይም መውሰድ ይገባቸው የነበሩ ተማሪዎች፣ በዩኒቨርሲቲ በኮሌጅና በመለስተኛ ኮሌጅ ደረጃ ያሉ ተማሪዎችና መምህራን ሲሆኑ ዘማቾች የሚወጣጡት ከመንግስት ከግልና ከሚስዮን ትምህርት ቤቶች ይሆናል። እንዲሁም ለዘመቻው ጠቃሚ ሆነው የተገኙትን ሌሎች ዘማቾች እንዳስፈላጊነቱ በዘመቻው ማሰለፍ ይቻላል። የዘመቻው ፕሮግራም 1. ኢትዮጵያ ትቅደም፣ የኢትዮጵያ ትቅደም ዓላማን በዝርዝር ማስረዳት። 2. መሰረተ ትምህርት ፊደል አስቆጥሮ ንባብና ጽህፈት እንዲሁም በአሃዝ አማካኝነት ሂሳብ ማስላትን ማስተማር። 3. የልማት መሰረቶችና የኑሮ ማሻሻያ ዘዴዎች፣ በጠቅላላው ለልማት መሰረት ተቀዳሚና ቋሚ የሆኑትን ነገሮች መስራትና የኑሮ ሁኔታን ለማሻሻል ዘዴዎችን ማስተማር። 4. የእርሻ የህብረት ሥራ፣ የገጠሩ ገበሬ በተሻለ የእርሻ ዘዴና ቴክኒክ በመጠቀም የኑሮ ደረጃውን ከፍ እንዲያደርግ በሥራ ጭምር ማስተማር። 5. የመሬት ይዞታ፣
ስለ መሬት ይዞታ ስሪት ያለውን ችግርና ስለዚህ ጉዳይ የሚወጣውን አዋጅ ማስረዳት 6 ጤና መሰረታዊ የሆነ የጤና ጥበቃ አገልግሎት ምህርት መስጠት 7 የባህል ቅርሶች መሰብሰብና ማሳወቅ 8 የመርምር መረጃዎች ለእድገት ጠቃሚ የሆኑ መረጃዎችን መሰብሰብ ነበሩ። ዘመቻ ግዴታዎችን ያልተወጣ ሃ በኢትዮጵያ ውስጥ የቀንም ሆነ የማታ ትምህርት ለመከታተል ለበመንግስትም ሆነ በግል ድርጅቶች ውስጥ ተቀጥሮ ለመስራት እንደዚህም አመርሃ በምንም አይነት ምክንያት ከኢትዮጵያ ውጪ ለመሄድ አይፈቀድለትም የሚል ነበር። ደርግ ለኢትዮጵያ ተማሪዎችና ምሁራን በነበረው አክብሮትና የነሱንም የልብ ትርታ በማዳመጥ በታንዛኒያው ሞዴል በአፍሪካ ሶሻሊዝም ላይ ተመሰረተ የኢትዮጵያ ህብረተሰባዊነት የመንግስቱ ወይም የሀገሪቱ የፖለቲካ መመሪያ መሆኑን የድገት በህብረት ዘመቻ ይስንብት በአል ከመከበርበት አንድ ቀን በፊት ታሳስ 11 1967 ዓመተ ምህረት በይፋ አወጀ። ዘማቹ በማግስቱ ታሳስ 12 ቀን 1967 ዓመተ ምህረት መንግስት ያደላቸውን ዩኒፎርምና አርማ ለብሰው ቆብ ተላብሰው ጃንሆይ ሜዳ በተዘጋጀው የስንብት በዓል በሺዎች የሚቆጠሩ ወጣቶች በሶስቱ የግዚያዊ ወታደራዊ መንግስት ወይም ኤደርግ ሊቀመናብርትና ጥሪ በተደረገላቸው የሀገር ውስጥና የውጭ ሀገር እንግዶች ፊት መለያቸውን በማውለብለብ በሆታና በጭፈራ ቪቫ መንግስቱ ቪቫ መንግስቱ እያሉ ሲቃ እየተናነቃቸው በመጮህ አለፉ። አንዳንዶቹ የመንግስቱን እጅ ለመጨበጥና ወደ ትሪቡን የሚመጡም ነበሩ። አዲሱ የግዚያዊ ወታደራዊ አስተዳደር ደርግ ሊቀመንበር ብርጋዴር ጀነራል ተፈሪ በንቴ 15000 ለሚሆኑ በጃን ሜዳ ተሰልፈው ለነበሩ ዘማቾች ዘመቻውን አስመልክተው ባደረጉት ንግግር የገጠሩን ህዝብ ለማስተማር በተደጋጋሚ ስትጠይቁት የነበረው እነሆ አሁን ጊዜው ደርሶ መልስ አግኝቷል። የኢትዮጵያ ትቅደም ፍልስፍናን በማስተማርና በማስረዳት የፖለቲካ አመለካከታቸውን በማሳደግ ካለፈው አስተሳሰባቸው አላቆ መብታቸውን ለማስጠበቅ የሚችሉበትን ሁኔታ ለማስተማር ጊዜው አሁን ነው። ዘላቂነት ያለው ህዝባዊ መንግስት ለማቋቋም ብቸኛ የስልጣን ምንጭ መሆናቸውን ህዝቡ ሊያምን ይገባል። ሊቀመንበሩ ንግግራቸውን በመቀጠልም ተማሪዎች ሳይማር ያስተማራቸውን ለትምህርታቸው የከፈለላቸውን ህብረተሰብ እዳይ መክፈል ግዴታ እንዳለባቸው የመሬት ስሪቱን በማሻሻል ህዝባዊ መንግስት የሚቋቋምበትንና ሶሻሊዝምን ለመገንባት የሚያስፈልግ ስርነቀል ርምጃዎች ሁሉ ይወሰዳሉ። በመሆኑም ዘመቻውን ላለመቀበል ወይም ለመቃወም ምንም አይነት ምክንያት አይኖርም ሲሉ አስገነዘቡ። ከዚሁ ንግግራቸው ግዚያዊ ህዝባዊ መንግስት ይቋቋም ለሚሉት ግልጽ መልስ የሰጡ መሆናቸውን የመሬት ስሪቱን በማሻሻልና ስርነቀል ርምጃ በመውሰድ ሶሻሊዝምን ለመገንባት መንግስት ቁርጠኛ መሆኑን መረዳት ይቻላል። በዚሁ ዘመቻ 60000 ሴትና ወንድ ወጣቶችን አስተማሪዎችን መለዮ ለባሾችን ወደ 6 ቀጠና ማስተባበሪያ ማዕከላት 57 የክፍለ ሀገር ማስተባበሪያዎች 517 ምድብ ጣቢያዎችና ያንዳንዳቸው 30 ተማሪዎች ያቀፉ መሰረታዊ ጣቢያዎች ለመላክ የታቀደ ነበር። ከአንድ አመት በኋላ መንግስት ባወጣው መግለጫ ግን ዘማቾች ወደ 51 ማዕከላት 397 ጣቢያዎች የዘመቱ መሆኑንና በማዕከል መስራ ቤቶች የዘመቱትን ጨምሮ የዘማቾች ቁጥር 48000 ብቻ እንደነበር አስታውቋል። የዘመቻው ጉዳይ ከተሰማበት ጊዜ ጀምሮ የዩኒቨርሲቲ ተማሪዎች በአጽዮ መንግስት የፖለቲካ አላማቸውን ለማስፋፋትና ህዝቡን ለማነሳሳት በገጠሪቷ ኢትዮጵያ ሄደንና አስተምር ይያሉ እንዳልወተወቱ የቁርጡ ቀን ሲመጣ ግን በአንድ በኩል አስቸጋሪውን የገጠር ኑሮ ለመጋፈጥ ድፍረቱን ያጡ በሌላ በኩል ትምህርት እንዳይቋረጥና የመመረቂያ ጊዜያቸው እንዳይራዘም በሚሰጉ ፖለቲከኞች ደግሞ ፖለቲካው በአዲስ አበባ ብቻ ተወስኖ የሚቀር ይመስል ደርግ ተማሪዎችንና ምሁራንን ከፖለቲካው ለማራቅና ለማዳከም የቀየሰው ስልት ነው በማለት ዘመቻውን ተቃወሙት። ተማሪውን ዳይዘምትም የተጠናከረ ቅስቀሳ ማካሄዳቸው ይታወሳል።
ተማሪዎች ይህን የተቀደሰ ዓላማ ደግፈው የተቃዋሚዎችን ቅስም በመስበር ዘመቱ። ዘማቾች ህዝቡን ሊያነቁና ሊያስተምሩ በተንቀሳቀሱበት ወቅት ህዝቡ በየመንገዱ ግራና ቀኝ ተሰልፎ አድባር ተቀበላችሁ ወገን ይደግፋችሁ በደስታ በለልታ እንደሸኘናችሁ በሳቅ በፈገግታ እንቀበላችሁ በህይወት ግቡ በህይወት ዘመቻ የምትሄዱ ለድገት በህብረት ይያለ በሆታና በእልልታ ከመሸኘትና ከመቀበል አልፎ የሚያልፍባቸው ከተሞችም ምሳና ራት ደግሶ ማረፊያ ቦታ አዘጋጅቶ ተቀበላቸው አስተናገዳቸው። የደርጉ ሊቀመንበር ባሸኛኘቱ ፕሮግራም እንዳመለከቱት ታሳስ 23 ቀን 3 የንግድ ባንኮች 3 የፋይናንስ ድርጅቶች 14 ኢንሹራንስ ኩባንያዎች በመንግስት ቁጥጥር ስር እንዲውሉ ተደረገ። ጥር 2/1967 ዓመተ ምህረት ደግሞ የወዛደሮች ቀን ሚያዝያ 23 ሜይዴይ ብሔራዊ በዓል ሆኖ እንዲከበር በይፋ ተነገረ። ጥር 26 ቀን 72 የማምረቻና ማከፋፈያ ድርጅቶች በመንግስት ቁጥጥር ስር ዋሉ። የማምረቻ ማከፋፈያና ያገልግሎት ሰጪ ድርጅቶችን ማለትም ኢንዱስትሪ ሰፋፊ እርሻዎች ባንክና ኢንሹራንስ የመሳሰሉት የገንዘብ ነክ ተቋማት መወረሳቸው ከየካቲት አብዮት በፊት አብዛኛው በፊውዶ ቡርዣ የገዢ መደቦችና ሽርኮቻቸው እጅና በጣሊያን በጃፓን በአሜሪካንና በፈረንሳይ ባለሀብቶች የተያዙና በነሱ ቁጥጥር ስር የነበሩ ናቸው። ተቋማቱ የበዝባዡን መደብ ፍላጎት ሲያሟሉ የኢትዮጵያ ህዝብ ደግሞ ይህንን ለማሟላት ላቦን ሲያንጠፈጥፍ የነበሩባቸው ነበሩ። የኢትዮጵያ ወዛደር የቀናማ ካኝ ገቢ አንድ የኢትዮጵያ ብር ሲሆን የሀገሪቱ ፖለቲካዊና ህጋዊ ስልጣን በገዢው የፊውዶ ቡርዣ መደብ እጅ ስለነበር ወዛደሩ መብቱን የሚያስከብርበትና ራሱን ከኢኮኖሚ ብዝበዛ የሚያድንበት ምንም አይነት መሳሪያ ወይም መንገድ አልነበረውም። በመሆኑም በዚህ በታወጀው የዋና ዋናዎቹ የማምረቻና ማከፋፈያ ውርስ ምክንያት ወዛደሩ ከኢምፔሪያሊስትና የፊውዶ ቡርዣ የገዢ መደቦች ነፃ በመውጣት የነዚህ ድርጅቶች የጋራ ባለቤት መሆኑ ነበረ። ኢህአፓ የእድገት በህብረት ዘመቻን አስመልክቶ በዲሞክራሲ አቅጽ 2 ቁጥር 25 ህዳር 23/1967 ዓመተ ምህረት ዘመቻው ከሁለት አንጻር በሚለው ጽሑፉ የሚከተለውን አስፍሮ ነበረ። ዘመቻው ዓላማ ቢስ በመሆኑ ውድቅ ነው። ያልታሰበበት ያልተጠና በመሆኑ ውድቅ ነው። ወንጀሉን የሚያስፈጽም የሚፈጽምና የሚተባበር ሁሉ ተጠያቂ ይሆናል። አሁን ያለው ምርጫ ሁለት ብቻ ነው። ዘመቻው ውድቅ መሆኑን፣ የተሞከረው ሁሉ ፍርሽ መሆኑን፣ በዚህ አይነት መቀጠሉ የሚያስጠይቅ ወንጀል መሆኑን አምኖ መቀበል፣ ጣቢያዎቹን መዝጋት፣ ዘማቾቹን ወደየመጡበት፣ ተማሪና መምህራኑን ወደየቤቱ፣ ወታደሩን ወደ ጦር ሰፈሩ መመለስ፣ መምሪያውን ማፍረስ፣ ይህንን እንቢ ማለት የሰፊውን ህዝብ ታሪካዊ ፍርድ ለመቀበል መዘጋጀት። ኢህአፓ ይህንን አሳፋሪ መግለጫ ያውጣ እንጂ ዘማቾች ከተለያዩ ተራማጆች ነን ከሚሉ ክፍሎች መንግስት እንዲቃወሙ የሚደረግባቸውን ቅስቀሳ፣ ዘመቻውን እንዲያቋርጡ የሚደረግባቸውን ግፊትና በተለያዩ ድርጅቶች እንዲመለመሉ የሚደረግባቸውን ተጽዕኖ ተቋቁመው አብዛኞቹ ህዝባዊ ኃላፊነታቸውን በሚገባ ተወጥተዋል። ዘማቾች በወጣትነት ስሜት በሚወስዷቸው እርምጃዎች አልፎ አልፎ ህብረተሰቡን ቢያስቀይሙም የመሬት አዋጁን በመተግበር የገበሬ ማህበራትን በማደራጀት የከፈሉት መስዋዕትነት የዚያ ትውልድ ታሪክ በወርቅ ቀለም ተከትቦ እንዲኖር አድርጎታል። ዘማቾቹም ቢሆኑ በየትኛውም ዩኒቨርሲቲ ወይም የትምህርት ተቋም ሊያገኙት የማይችሉትን የገጠሪቱ ኢትዮጵያ ህብረተሰብ ባህልና አኗኗር በተግባር ለመቅሰም አስችሏል። የእድገት በህብረት እንደተዘመተ ከአንድ ዓመት በኋላ በወጣው ኦፊሴላዊ መግለጫ 5,537,000 ገበሬዎች በ19,341 ማኅበራት የታቀፉ 63,500 የፍርድ ሸንጎዎች 55,000 የመከላከያ ኮሚቴዎች መቋቋሙን ይገልጻል። በመሰረተ ልማት በኩልም ዘማቾች 246 ክሊኒኮች፣ 158 ትምህርት ቤቶች ሲገነቡ፣ 750 የጤና ረዳት ሲሰለጥኑ፣ 500,000 የቀንድ ከብቶች መከተባቸውን ገለጸ። በዘመቻው 116 ዘማቾች በተፈጥሮና ሰው ሰራሽ ምክንያት ለአብዮቱ መስዋዕት መሆናቸውን መግለጫው ይፋ አድርጓል።
የኢትዮጵያ ህብረተ ሰብአዊነት የድገት በህብረት የውቀትና የሥራ ዘመቻ ጥናት ከተጀመረበት አንስቶ የተለያዩ ክፍሎች ዘመቻውን መቃወማቸውን አውስተናል። ከላይ ከገለጽናቸው ተቃውሞዎች በተጨማሪ መንግስት ያወጣውን የኢትዮጵያ ትቅደም መመሪያ ከሂትለሩ ጀርመን የብሔረተኝነት ፍልስፍና ጋር በማዛመድ ሲያጥላሉት በናዚ ግፍ የተንገፈገፉት የውጭ ሀገር ሰዎችም ቅስቀሳውን በማዳመጥ ሳይደነብሩ አልቀረም። የኢትዮጵያ ትቅደም መመሪያ ለመጀመሪያ ጊዜ ሀገር ወዳዶችን ያሰባሰበ ቢሆንም ቀስ በቀስ ግን ተቀባይነቱ እየመነመነ መምጣት ስለጀመረ የተማሪውና የምሁራንን ፍላጎት ያካተተ ርዕዮተ ዓለም ወይም የፖለቲካ ፕሮግራም በልጅ ሚካኤል ምሩ ሰብሳቢነት ተነድፎ እንዲቀርብ መመሪያ ተሰጠ። በተራማጅ ሰፈር ለኢትዮጵያ መሰረታዊ ችግሮች ዘለቄታዊና ፍቱን መፍትሄ የሶሻሊስት አብዮት መሆኑንና የፊውዳሉን ስርዓት ፈጽሞ ለመደምሰስ የሚቻለው በሶሻሊዝም ስርዓት እንደሆነና ሌላ አማራጭ መንገድ እንደሌለ የሚከራከሩና እንደ ኢትዮጵያ በኢንዱስትሪ ኋላ ቀር የሆነ ሀገር የወዛደሩ መደብ በአይነቱም ሆነ በብዛቱ ሶሻሊዝምን ለመገንባት የመሪነት ሚና ለመጫወት በማይችልበት የምርት ኃይሎች ባልዳበሩበት ሶሻሊስት ሀገሮች በመረዳት ካፒታሊስት ያልሆነ የድገት ጎዳና ተከትሎ ወደ ሶሻሊዝም ስርዓት መሸጋገር ይቻላል የሚል አማራጭ የሚያቀነቅኑም ነበሩ። ዞሮ ዞሮ ግን ለኢትዮጵያ ችግሮች ፍቱን መፍትሄ ሶሻሊዝም እንደሆነ የሁሉም ተራማጆች እምነት እንደነበር ሊሰመርበት ይገባል። የኢትዮጵያ ህብረተሰባዊነትን አስመልክቶ የግዚያዊ ወታደራዊ መንግስት በሰጠው መግለጫ አዲስቷን ኢትዮጵያ ለመመስረት ያሁኑ ንቅናቄ አምስት መሰረታዊ እምነቶችን አቅፎ በያዘ የፖለቲካ ፍልስፍና የሚመራ መሆኑን ገልጿል። እነዚህ መሰረታዊ እምነቶችም እኩልነት፣ ራስን በራስ መምራት፣ ወዛደርነት፣ የህብረተሰብ ተቀዳሚነት፣ የኢትዮጵያ አንድነትና ፍጹምነት ሲሆኑ የፖለቲካ ፍልስፍናውም ግዚያዊ ወታደራዊ መንግስት ከዚህ በፊት ያወጣው የኢትዮጵያ ትቅደም መመሪያ ትክክለኛ ትርጓሜ መሆኑን ያስረዳል። ይህ የፖለቲካ ፍልስፍና የተወሰደው የሰው ልጅ እኩልነት ከመያስተምሩ የክርስትና የእስልምና ሃይማኖቶች ከአብሮ መኖርና መካፈል ባህላችን እንዲሁም መስዋዕትነት ከተመላው ታሪካችን የሚመነጭ ትክክለኛ የፖለቲካ ፍልስፍና ህብረተሰባዊነት መሆኑንና ይህም ፍልስፍና ህዝቡን በአንድ ዓላማ በማሰባሰብ አንድነትን የሚያጠናክር የህዝቡን መብት የሚያስከብር መንግስትም ከተገቢው መስመር ውጪ እንዳይሄድ የሚገታ ኃይል እንደሚኖረው አስገንዝቧል። ፍልስፍናው ከሚመለከታቸው አያሌ መመሪያዎች አንዱ ህዝቡ ራሱን በራሱ በማስተዳደር መብት ላይ ተመሰረተ የመንግስት አቋምና ድርጅት ሲሆን በፖለቲካ ድርጅት በኩል ደግሞ ህዝቡ በማንኛውም ተግባር የሚሳተፍበት የፖለቲካ ፍልስፍና የሚሰራጭበት እንደዚሁም ህዝቡ መንግስትን የሚቆጣጠርበትና የሚገታበት አጠቃላይ የፖለቲካ አቋም የሚኖርበትን መንገድ እንደሚያጠቃልል በመግቢያው ላይ ገልጿል። የኢትዮጵያ ህብረተሰባዊነት ዋና ዋና ዓላማዎች፣ አንድ፣ ኢትዮጵያ በአስተዳደሩ በኩል ክልላዊ አስተዳደር የሚኖራት አህዳዊ ሀገር በመሆን ከእያንዳንዱ መንደር ጀምሮ እስከ ከፍተኛ ደረጃ ህዝቡ ራሱን በራሱ የሚያስተዳድርበት ህግን የሚያስፈጽምና በሸንጎ የሚወሰንና በህዝቡ ድምጽና ፍላጎት የሚከናወን መሆን እንዳለባቸው፣ ሁለት፣ በፖለቲካው በኩል ሀገሪቱ የኢትዮጵያ ትቅደም ፍልስፍና ላይ ተመሰረተ የኢትዮጵያ ሶሻሊዝም የምትከተል ሲሆን ይህንኑ የፖለቲካ ፍልስፍና የሚከተልም አንድ ብሔራዊ ፓርቲ የሚመሰረት መሆኑን፣ ሶስት፣ የተወሰኑት በግል ከሚያዙት የንግድ ተቋማት በስተቀር አጠቃላይ ኢኮኖሚው ከመንግስት ቁጥጥር ስር ይሆናል። ከዚህም ባሻገር ኢትዮጵያ ልክ በኬንያ፣ ታንዛኒያና ዩጋንዳ ተፈጥሮ እንደነበረው ኢኮኖሚያዊ ባህላዊ ማህበረሰብ አይነት ከኬንያ፣ ሱዳንና ሶማሊያ ጋር የመፍጠር ፍላጎት እንዳላት ፕሮግራሙ ይገልጻል። አራት፣ በማህበራዊ በኩል መንግስት የህብረተሰቡን ወርቃማ ባህላዊ እሴቶች በመቦርቦር ላይ የነበረውን የውጭ ተጽዕኖ ጉዳት በመከልከል የህዝቡን ሞራል ለመጠበቅ ቃል ይገባል። አምስት፣ የውጭ ግንኙነትን በተመለከተ ደርግ ቀድሞ በንጉሱ ጊዜ የነበረውን የገለልተኝነት በሌሎች ሀገሮች የውስጥ ጉዳይ ጣልቃ ያለመግባትና በተባበሩት መንግስታትና በአፍሪካ አንድነት የተደነገጉትን መርሆች የሚያከብር መሆኑን ገልጿል። ከዚህ በላይ ከተጠቀሱት ዋና ዋና ዓላማዎች ለመረዳት የሚቻለው ኢትዮጵያ በአስተዳደሩ በኩል የፌዴራላዊ ወይም የኦቶኖሚ አስተዳደር እንደሚኖራት ያረጋግጣል። ፓርቲን በተመለከተም የኢትዮጵያን ፍልስፍና መሰረት ያደረገ የኢትዮጵያ ሶሻሊዝም የሚከተል አንድ ፓርቲ የሚኖር መሆኑን
በፕሮግራሙ ሰፍሯል። እንግዲህ ፍልስፍና በግልጽ እንደሚያመለክተው ካፒታሊዝምን ወይም ሳይንሳዊ ሶሻሊዝምን የማይከተል ሀገር በቀል ይሆንና በክርስትናም ሆነ በእስልምና ሃይማኖቶችና በህዝቡ ስነ ልቦናዊ ማህበራዊ ሴቶች ላይ ተመሰረተ ነው። በዚህም ምክንያት የክርስትና ሃይማኖት ተከታዮች አብሮ መኖርንና አብሮ መካፈል የሚያረጋግጥ ነው በማለት ህብረተሰባዊነት የሚለውን ህብረ ሱታፌ ብለው እስከመሰየም ደረሱ። ፍልስፍናው ኮሚኒዝምን ሃይማኖት የለሽ ጉግማንጉግ ብሎ የሚጠሉትንና የሚያወግዙትን የህብረተሰብ ክፍሎች በአብዛኛው የደርግ አባላትን አክራሪ ያልሆኑ ሶሻሊስቶችን የሚያስደስት ነበር። እንደዚሁም ተራማጅነን ከሚሉት እንደ ሻቢያ ከመሳሰሉ ድርጅቶችና ከጎረቤት ሀገር ሶማሊያና ሱዳን ጋር የነበረውን ጥላቻ የሚያለዝብ መሆኑ ሲታመንበት፣ በተቃራኒው ግን ፍልስፍናው የሳይንሳዊ ሶሻሊዝም ተከታዮችን ቅር ያሰኘና ተቃውሞም ያስነሳ ነበር። እዚህ ላይ ግልጽ መሆን ያለበት ደርግ ውስጥ በርካታ መኮንኖች በዩኒቨርሲቲ በተለያዩ ከፍተኛ ትምህርት ቤቶች ይማሩ የነበሩ ስለ ሳይንሳዊ ሶሻሊዝም እውቀትና በዚሁ ዙሪያም ከሌሎች ተራማጅ ቡድኖች ጋርም ግንኙነት የነበራቸው ነበሩ። ነገር ግን ከተጨባጭ ሁኔታ ጋር ያልተገናዘበና ወቅቱን ያልተጠበቀ መመሪያ ማውጣትና ለመተግበር መሞከር ከአከባቢው በልጣ ወይም ልቃ ያደገች ማሽላ አንድም ለወፍ አለያም ለወንጭፍ እንደሚባለው ከግቡ ሳይደርሱ ወድቆ መቅረትን እንደሚያስከትል ከወዲሁ በመገንዘባቸው መመሪያው በዚህ መልክ መውጣቱን ደግፈዋል። የጊዜያዊ መማክርት ጉባኤ ደርግ የተነሱበት አንዳንድ ተቃውሞዎች አላግባብ መሆናቸውን በመረዳትና ወደ ጎን በመተው በወርሃ የካቲት ላይ በህዝቡ ለተነሱት ጥያቄዎች ደረጃ በደረጃ ምላሽ ወደ መስጠቱ አተኮረ። በዚሁ መሰረትም ከሚኒስቴር መስሪያ ቤቶች፣ መንግስታዊ ድርጅቶች፣ ከያንዳንዱ ጠቅላይ ግዛት፣ ከነጋዴዎች ምክር ቤት፣ ከሰራተኛና ከመምህራን ማህበር፣ ከሃይማኖት ተከታዮች ዩኒቨርሲቲ ተመርጠው የሚወከሉበት አንድ ብሔራዊ አማካሪ ቡድን ለማቋቋም ወስኖ መስከረም 11 1967 ዓመተ ምህረት ጥሪ አቀረበ። መስከረም 13 ቀን የአባላት አመራረጥ መስፈርት ወጣ። በመስፈርቱ መሰረትም የተጠቀሱት መስሪያ ቤቶችና ማህበራት በዲሞክራሲያዊ መንገድ መርጠው አባሎቻቸውን በመላካቸው ተወካዮቹ የደርግ ሊቀመንበር ዘንድ ቀርበው የሥራ መመሪያ ሲሰጣቸው ለስራቸው መቃናት የሚያግዝም አንድ የደርግ አባል በአገናኝነት የሚመደብ መሆኑ ተገለጸላቸው። ጥቅምት 20 ቀን 1967 ዓመተ ምህረት እኔም ካስተዳደርና ተቋም ምክትል ሊቀመንበርነቴ በተጨማሪ ማገናኝ መኮንንነት ተመደብኩኝ። የመማክርት ጉባኤው የተለያዩ ስብጥርና አንቱ የተባሉ ታዋቂ ሰዎችና ምሁራንን ያካተተ ነበር። ለአብነት እንደነ አቶ ሐዲስ ዓለማየሁ፣ አምባሳደር ኃይሉ ወልደ ጊዮርጊስ፣ ፕሮፌሰር ጌታቸው ኃይሌ፣ አቶ ገመዳ ጎንፋ፣ ዶክተር ብርሃኔ ገብራይ፣ የመቶ አለቃ ግርማ ወልደ ጊዮርጊስና ዶክተር አሻግሬ ይገለጡ፣ ህወሀትን ተቀላቅለው ስሁል በሚል የበረሃ ስሙ ይታወቅ የነበረው ገሰሳ አየለ፣ አቶ ታምሮ ወልደ አገኘው፣ አቶ ወሌ ቸኮልና አቶ ሙልጌታ በዛብህን የመሳሰሉ ነበሩ። ጉባኤው እኔ በተገኘሁበት ዳር 14 ቀን 1967 ዓመተ ምህረት ውይይት አካሂዶ ህዳር 16 ቀን ባካሄደው ምርጫ አቶ ገመዳ ጎንፋ ሊቀመንበር፣ ዶክተር አሻግሬ ገለጡን ምክትል ሊቀመንበር አድርጎ መረጠ። የመማክርት ጉባኤው በአዋጅ ከተሰጠው ተግባራት መካከል ዋና ዋናዎቹ፣ አንድ የኢትዮጵያ ህዝብ የሚስማማውን መንግስት መርጦ ለማቋቋም የሚያስችለውን ስርዓት መዘርጋት፣ ሁለት ለሚቋቋመው ህዝባዊ መንግስት ህገ መንግስት ማርቀቅ፣ ሶስት ለኢትዮጵያ ህዝብ እድገት ብልጽግናና ደህንነት ይበጃል የሚሏቸውን ሐሳቦች ያጠና ማቅረብ ነበር። ደርግ ይህን ተግባርና ኃላፊነት ያለውን አካል በማቋቋሙም ያለ ጥናት የሚረቀቅ ህገ መንግስት፣ ያለ ዝግጅት የሚቋቋመው ህዝባዊ መንግስት ይኖር ይመስል የግዚያዊ ህዝባዊ መንግስትን ጥያቄ ለመሸሽ የቀየሰው ዘዴ ነው ተብሎ ተወነጀለ። ይህን የኢትዮጵያ ህብረተሰባዊነት ፕሮግራም ተከትሎ የብሔራዊ መማክርት ጉባኤም ለሚቋቋመው ህዝባዊ መንግስት ህገ መንግስት ለማርቀቅ የኢትዮጵያ ህዝብ የሚስማማበትን መንግስት መርጦ ለመቋቋም የሚያስችለውን ስርዓት የመዘርጋት ጥናቱን ቀጠለ።
በአንዳንድ የህዝብ ጥያቄዎችም ተገቢ መሰለውን ጥናት ለደርጎ በየጊዜው ያቀርብ ስለነበር ከነዚህ ውስጥ የብሔራዊ በዓላት አከባበር የገጠር መሬት አዋጅ የመሳሰሉ ይገኝበታል። በተለይ ለብሔራዊ የበዓላት ጥናት ግፊት ያደረገው የሙስሊሙ ህብረተሰብ በየካቲቶራን ስቶት የነበረው ዋና ጥያቄ በመሆኑ ነው። የነጻነት በዓልን በተመለከተም የኢትዮጵያ አርበኞች ማህበር በተደጋጋሚ ጥያቄ ስላቀረበ ነበር። መማክርት ጉባኤው አጥንቶ ባቀረበው ረቂቅ አዋጅ የበዓላት መብዛት ለስራና ለእድገት እንቅፋት መሆኑን በመገንዘብ ከክርስትና ማኞች የተወሰኑ በዓላት ተቀንሰው ለእስልምና ሃይማኖት ተከታዮች መውሊድ፣ ኢድ አልአድሃ፣ አረፋና ኢድ አልፈጥር ረመዳን ብሔራዊ በዓላት እንዲሆኑ ሐሳብ ቀረበ። ሚያዝያ 27 ቀን ይከበር የነበረው የነጻነት በዓልም በአርበኞች ማህበር ጠያቂነት እናቶ ተክለ ጻድቅ መኩሪያና ሌሎች የታሪክ ምሁራን ባስረጅነት በተገኙበት ሰፊ ውይይት ተካሂዶ ሚያዝያ 27 ንጉሱ አዲስ አበባ የገቡበት እንጂ ወድቃ የነበረችው ባንዲራ ግን በአዲስ አበባ የተወለበለበችበት መጋቢት 28 ቀን ስለሆነ የነጻነት በዓሉ በዚህ ቀን እንዲሆን ለደርጉ ሐሳብ ቀረበ። አንዳንዶቹ እንደሚሉት ደርጉ በንጉሱ ላይ ጥላቻ ስለነበረው ሳይሆን በመጀመሪያ ሐሳቡ የመነጨው ጉዳዩ ከሚመለከታቸው አርበኞች ሲሆን ሐሳቡ በታሪክ ምሁራንም የተደገፈ ነበር። ደርግም ከመማክርት ጉባኤ የቀረበውን ረቂቅ አዋጅ እንዳለ ተቀብሎ ስላጸደቀው ታኅሳስ 14 ቀን 1967 ዓመተ ምህረት በወጣው አዋጅ የእስልምና ተከታዮች ኢድ አልአድሃ፣ ኢድ አልፈጥርና መውሊድ ሶስቱም በዓላት ለመጀመሪያ ጊዜ በኢትዮጵያ ብሔራዊ በዓላት ሆነው እንዲከበሩ ተደረገ። በዚህ አዋጅ ተመስርቶም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ የተመሰረተው በ1968 ነበር። ወቅቱ ሲቋቋም የተሰጠው ስም የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የሚል የነበረ ሲሆን አወቃቀሩም የማህበሩን ዘዬ የተከተለ ነበር። ምክር ቤቱም በህዝቡ በሰፊው ተቀባይነት በነበራቸው በሐጅ መሐመድ ሳኒ ይመራ ነበር። ህዝበ ሙስሊሙም በተቋሙ ላይ ሙሉ እምነት ነበረው። የሙስሊሙ ህብረተሰብና መሪዎቹ ከኦርቶዶክስ መሪዎች ጋር በእኩልነት እንዲሁም ለመጀመሪያ ጊዜ ከመንግስት መሪዎች ጋር ጎን ለጎን ተቀመጡ። በአገራቸው ጉዳይ ለመምከርም በህዝባዊና መንግስታዊ ስብሰባዎች እንዲገኙ ተደረገ። ሪፐብሊኩ ሲቋቋመም የብሔራዊ ሸንጎ አባላት ነበሩ። የመማክርት ጉባኤ በስራ ዘመኑ ከላይ ከተጠቀሱት አዋጆች በተጨማሪ የኢኮኖሚ መመሪያ፣ የህዝብ ድርጅት ጉዳይ ጊዜያዊ ጽፈት ቤት ማቋቋሚያ፣ አዲስ የሰራተኛ ጉዳይ ረቂቅ ጉዳዮችን አጥንቶ ለመንግስት አቅርቧል። ነገር ግን በተለያየ ምክንያት ደርግ የጉባኤውን ምክር ሳይጠብቅ በሚወስዳቸው እርምጃዎች በሁኔታዎች አስገዳጅነት አንዳንዶቹ በከፍተኛ የመንግስት ኃላፊነት በመመደባቸውና የህዝብ ድርጅት በመቋቋሙ ስራው እየቀዘቀዘ ስለመጣ በ1968 መጨረሻ አባላቱ በአስተዳደር ኮሚቴ አማካኝነት በመንግስት መስሪያ ቤቶችና ድርጅቶች በኃላፊነት ቦታ በመመደብ እንዲበተኑ ሆነ። ውድ የሜዳ ትረካ ተከታታዮች አብዮቱና ትዝታዬ መጽሐፍ ትረካ ክፍል 15 በዚህ አብቅቷል። በቀጣይ ክፍል 16ን ይዘን እንመለሳለን። ወደ ቤተሰቦቻችን ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ፣ ፕሮግራሞቻችንን ከወደዳችሁ ለወዳጆቹ እንዲያጋሩ፣ ሐሳብና አስተያየቶን በኮሜንት ስፍራ እንዲያስቀምጡ በአክብሮት እንጠይቃለን።